ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። ከፋ አድቬንቲስት ሬዲዮ ዘውትር ማለዳ ከ12 ሰዓት 30 እስከ 1 ሰዓት ድረስ የሚተላለፈውን የተስፋ ድምጽ ሬዲዮ አድማጮቻችን በጌታ ስም ሰላም እንላችኋለን። እንደምናደራችሁ በዚህ ማለዳ የጌታ ፈቃድ ሆኖ ዝግጅቶቻችን አጠናቀን ባየር ሞገድ ለመገናኘት ያበቃንን አምላክ ስሙ ይባረክ እንላለን። ዛሬ በሚኖረን ቆይታ የዕለቱ መንፈሳዊ መልእክትና የምክረ ቤተሰብ የሚቀርብባቸውን መሰናዶች ይዘንላችሁ ቀርበናል። በሚኖረን ቆይታ አብሩነታችሁን በጌታ ፍቅር ስንጠይቅ በዝግጅቶቹ መልካም በረከት እንደምታገኙ ተስፋ በማድረግ ነው። ለሚኖራችሁ ማንኛውም አስተያየትና ጥያቄ የስልክ መስመራችንን 011551199 የውስጥ መስመር 242 ወይም 243ን ተጠቅማችሁ ብትደውሉ ወይም የመልእክት ሳጥን ቁጥራችንን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ አለያም ለአጭር የጽሑፍ መልእክት 0931670027ን በመጠቀም ጽፉልን፣ በደስታ እናስተናግዳችኋለን። ደውሉልን፣ ጻፉልን። አሁን በቀጥታ ወደ ምክረ ቤተሰብ መሰናዶ እንተላለፍ። እኛ የሰው ልጆች ተቀራርበን የመኖር ባህሪ አለን። ይህ ባህሪያችን ደግሞ አንዳችን በሌላችን ላይ ተጽዕኖ እንድናሳድር ያደርገናል። በተለይ በትዳር ውስጥ ያለው መቀራረብ ልጆች ስለራሳቸው ስለሌሎችና ስለእግዚአብሔር ያላቸው አስተሳሰብ በከፍተኛ ሁኔታ ይቀረጻል። ባልና ሚስት የቤተሰባቸውን አካላዊ ፍላጎት ወይም ምግብ፣ ልብስ፣ መጠለያ ወዘተ ማሟላት ብቻ ሳይሆን የስሜትና አእምሮ ፍላጎትንም ማሟላት ይጠበቅባቸዋል። ይህንን ማድረግ የሚችሉት ደግሞ ሁለቱ እርስ በእርስ እንዲሁም ከልጆቻቸው ጋር በሚኖራቸው ግንኙነት አማካኝነት ነው። ትዳር በክርስቶስ ፍቅር ላይ ከተመሰረተ ልክ እንደ መልካም ሽቶ ማዓዛው ለቤተሰብ አባላት ሁሉ ይዳረሳል። ይህንን አስመልክቶ ዴቪድ እና ቬራ ሚስ የተባሉ ጸሐፊዎች In the Presence of God ገጽ 109 በተባለ መጽሐፋቸው ሲጽፉ እንዲህ ብለዋል። በባልና ሚስት መካከል ያለ ፍቅር ለቤተሰባቸው ልክ እንደ ሙቀት መቆጣጠሪያ መሳሪያ ነው። ይህ ፍቅር ቤተሰቡ ደስታና ምቾት ያለው እንዲሆን ያደርጋል። ባለትዳሮች ለልጆቻቸው ማስተላለፍ የሚፈልጉትን ቁም ነገር ማሳካት የሚችሉት በቤተሰቡ ውስጥ በሚፈጥሩት የተጠበቀ ፍቅር አማካኝነት ነው። ጂም ላርሰንና የተባለ የቤተሰብና ትዳር ተመራማሪ ቁም ነገሮችን ለልጆች ማስተላለፍ ስለሚቻለው መንገዶች የሚከተሉትን 3 የትዳር ባህሪያት ጠቅሷል። ፍቅር ያለበት፣ ለሌሎች ስሜት መጨነቅ ያለበት፣ ቅንነት የተሞላ። አንደኛ፣ ፍቅር። ፍቅር በተሞላ ቤት ውስጥ ያደጉ ልጆች ፍቅር ባጣ ቤተሰብ ውስጥ ካደጉ ይልቅ ወላጆቻቸውን መምሰል ይመርጣሉ። ፍቅር ልጆች ለመማር የተዘጋጁና መልካም አስተሳሰብ ያላቸው እንዲሆኑ ያደርጋል። በቤተሰብ ውስጥ የሚታይ ግልጽ ፍቅር ልጆች ወላጆቻቸውን በመረጃ ምንጭነት እንዲጠቁሙ ያበረታታል። እነዚህ ልጆች በሚያድጉበት ወቅት የሚሰማቸውን ስሜት፣ ፍራቻና ሌሎች ልምዶቻቸውን ለወላጆቻቸው ጋር ለማካፈል አይፈሩም። ይህንን አስመልክቶ ኤለን ዋይት ማይንድ ካራክተር ኤንድ ፐርሰናሊቲ ገጽ 158 በተባለ መጽሐፏ እንዲህ ብላለች። ባልና ሚስት ፍቅርን የሚያበለጽጉ ሁኔታዎችን ካመቻቹ ሁለቱ እርስ በእርሳቸው ደስተኛ ከመሆናቸውም በላይ በቤተሰባቸው ላይም መልካም ተጽዕኖ ይኖራቸዋል። ብዙ ጥናቶች እንዳሳዩት በቤተሰብ ውስጥ ያለ ፍቅር ልጆች በራሳቸው የሚተማመኑ ከማድረጉም በላይ ወደፊት የሚመሰርቱትን ትዳር የሚኖራቸው ስራ የተሳካ እንዲሆን ይረዳቸዋል። ይህ ፍቅር ቤተሰቡ ካለው የገቢ መጠን፣ የእውቀትና ማህበራዊ ደረጃ በበለጠ በልጆች ላይ ተጽዕኖ ያሳድራል። ልጆች ስለ እግዚአብሔር ፍቅር ያላቸው አስተሳሰብ
በወላጆቻቸው በተለይ በአባቶቻቸው የፍቅር ባህሪ ላይ የተመሰረተ ነው። ደስተኛ አፍቃሪና ይቅርባይ ወላጆች ያላቸው ልጆች ከእግዚአብሔር ጋር መልካም ግንኙነት ለመመስረት አይቸገሩም። በአንጻሩ ቀዝቃዛና ግዴለሽ ወላጆች ያላቸው ደግሞ እግዚአብሔር ይወደኛል የሚለውን ሐሳብ ለመቀበል ይቸገራሉ። ሁለተኛው ለሌሎች ስሜት መጨነቅ። ስለ እርስ በርስ ስሜት የሚጨነቅ በተሰብ አንዱ የሌላው ፍላጎት ስሜት ባህሪ ግድ ይለዋል። ስለ ባህሪ ብቻ ሳይሆን እያንዳንዱን ባህሪ ለምን እንደተፈጠረ ይጨነቃል። እያንዳንዱ እንዲሰማው ሲል ራሱን ይለውጣል። ይህን በተመለከተ መጽሐፍ ቅዱስ በፊልጵስዩስ 2:4 እንዲህ ይላል፣ እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። ወላጆች የልጆቻቸው ስሜት ለመረዳት ቢጥሩ በልባቸው ውስጥ ምን እንዳለ ለማወቅ ቢሞክሩ በልጆቻቸው ላይ ጠቃሚ ተጽዕኖ ይኖረዋል። ኤለን ዋይት የአድቬንቲስት ሆም ፔጅ በ190 መጽሐፏ ብዙ ተመራማሪዎች ስለ ልጆቻቸው ስሜት የሚጨነቁ ወላጆች የተሻለ ልጆቻቸውን የመቅረጽ እድል እንዳላቸው ይስማማሉ። ይህ ገና ከጻነታቸው ጀምሮ ሊደረግ ይገባዋል። ልጆች ስሜታቸው ሲስተዋል የተሻለ ታዛዦች ይሆናሉ። ለሌሎች ስሜት መጨነቅን ማስተማር ይከብዳል። ነገር ግን ለልጆች ያንን ባህሪ በማሳየት እነርሱም እንዲማሩ ማድረግ ይቻላል። በእንደዚህ ሁኔታ ውስጥ ያደጉ ልጆች ከራሳቸው አልፎ ለሌሎች ማሰብን ይማራሉ። ሶስተኛው ቅንነት የተሞላ። ቅንነት የተሞላ ቤተሰብ ሁሉንም አባላት በእኩልነት ይመለከታል። በቅን ቤተሰብ መካከል ያደጉ ልጆች ሌሎችን ሚዛናዊ በሆነ መንገድ መመልከት ይማራሉ። ልጆች ቤተሰባቸው ቅንነት የተሞላ እንደሆነ የሚያስቡት የሚከተሉትን ሲመለከቱ ነው። የሁለቱም የቤተሰብ አባላት ስሜትና አመለካከት ሲከበር፣ የቤተሰብ መመሪያዎች በሁሉም ላይ እኩል ሲፈጸሙ፣ የቤተሰብ አባላት ውሳኔዎችን በማስተላለፍ እንዲሳተፉ ሲፈቅድና ሲበረታቱ ነው። ኢየሱስ ሕፃናትን ያከብር ነበር። ጳውሎስም በአንደኛ ጢሞቴዎስ 4:12 ወጣትነትን መናቅ እንደማይገባ ያስተምረናል። ልጆች ወላጆቻቸው እርስ በርስ ቅንነት ባልተሞላ ሁኔታ በትችትና ንቀት ሲነጋገሩ ሲሰሙ እነርሱም ያንኑ በሌሎች ላይ ይተረጉሙታል። እነዚህ ልጆች ለወላጆቻቸው ያላቸውን አክብሮት ያጣሉ። ራሳቸውን ከተጎዳው ጎን በማቆም ውስጣቸው ሊጎዳ ይችላል። ወንድ ልጅ እናቱ አባቱን ስታከብር ሲያይ ለራሱ ክብር ይኖራል። ሴት ልጅም አባቷ እናቷን ስታከብር ስታይ ለራሷ ክብር ይኖራታል። ወላጆች በልጆቻቸው ፊት መተቻቸት የለባቸውም። አንዱ ለሌላው አክብሮት ማሳየት አለበት። ግጭቶችን ሰላማዊ በሆነ መንገድ መፍታት አለባቸው። ኃላፊነትን መውሰድና ሲያጠፉ ይቅርታ መጠየቅ አለባቸው። በመጨረሻም ቤተሰባችን ለልጆቻችን መልካም ምሳሌና ምስክር ሊሆን ይችላል። ይህን አስመልክቶ ኤለን ዋይት እንዲህ ትላለች፣ የተጽዕኖ ክልላችን ጠባብ ሊመስል ይችላል፣ ችሎታችንም ትንሽ፣ እድሎቻችን የተወሰኑ ሊመስሉ ይችላሉ። ቤታችን ግን ያለንን በስራ ለማዋል ግሩም እድል ይሰጠናል። The Ministry of Healing ገጽ 335። አድማጮቻችን ይህ ዓለም አቀፍ አድቬንቲስት ሬዲዮ ነው። በረንበረን ቆይታ መልካም በረከት እንዳገኛችሁ ተስፋ እናደርጋለን። ከዚህ በመቀጠል ደግሞ ወደ ተዘጋጀው መሰናዶ እንተላለፋለን። የተወደዳችሁ ወገኖች በመጨረሻ ላይ የሚቀርበው ሪስ ኢየሱስ ሙሽራ የሚል ይሆናል። ለዛሬው ሙሽራችን ኢየሱስን ማን እንደሚመስል ምን እንደሚያደርግ ከመነጋገራችን በፊት ከመወያያታችን በፊት ጸሎት እናደርጋለን። ጌታ ኢየሱስ ሆይ ትንሳያችን የሆንክ ሙሽራችን የሆንክ አምላካችን የሆንክ በዚህን ጊዜ ይሄን ሪስ ስንነጋገር መንፈስ ቅዱስ እውነቱን እንዲገልጥልን ጠይቃለን። አትለየን ስለ ልጅ ስም ስትል አሜን። ዮሐንስ ራእይ ምዕራፍ 19 ከ7 እስከ 9 ያሉትን ሐሳቦችን እንመለከታለን። ጊዜ ካለ በኋላ እናነባለን። በዚህ ላይ
የምለው ምንድነው? የበጉ ሰርግ ስለደረሰ ደስ ይበለን ይላል። የበጉ ሰርግ ስለደረሰ ደስ ይበለን ይላል። እስቲ ሄደን እንመለከት ምናልባት በዚህ ላይ እንዴ የምል ተጽፏል። ከዚህ በኋላ እርሱን የምትፈሩ ከቁጥር 5 ጀምራለሁ። ከዚህ በኋላ እርሱን የምትፈሩ አገልጋዮች ሁሉ ተናናሾችም ተላላቆችም አምላካችንን አመስግኑ የምል ድምጽ ከዙፋኑ ወጣ። የብዙ ሰዎችን ድምጽ፣ የውራጅ ውሃም ድምጽ፣ የብርቱ ነጎድጓድም ድምጽ የሚመስል ድምጽ እንዲህ ሲል ሰማው። ሃሌሉያ! ሁሉን የሚችል ጌታ አምላካችን ይነግሳል። የበጉ ሰርግ ስለደረሰና የርሱም ሙሽራ ስለተዘጋጀች ኑ ደስ ይበለን፣ ደስታም እናድርግ እናከብረው። የሚያንጸባርቅና ንጹህ የሆነ ውብ ልብስም እንድትለብስ ተሰጣት። ቀጭኑ ልብስ የቅዱሳን የጽድቅ ሥራ ነው። ከዚህ በኋላ መልአኩ ወደ በጉ ሰርግ ግብዣ የተጠሩ የተባረኩ ናቸው ብለህ ጻፍ አለኝ። ቀጥሎም ይህ እግዚአብሔር እውነተኛ ቃል ነው አለ። አዎ፣ በዚህ ላይ የተሰጠን ነገር ጌታ ኢየሱስ ክርስቶስ ሊወርሰን፣ ሊጠቀልልን፣ ሊያገባን፣ የራሱ ሊያደርግ፣ በርሱ አምኖ የተቀመጡትን ለራሱ ሊያደርግ የመጣበት የሚመጣበትን ጊዜ ነው የሚያመለክተው። የበጉ ሰርግ ስለደረሰና የርሱም ሙሽራ ስለተዘጋጀች ኑ ደስ ይበለን ይላል። ማናት እቺ ሙሽራ? የሱ ቤተ ክርስቲያን። ማናት እቺ ቤተ ክርስቲያን? ክርስቲያኖች፣ ጌታ ኢየሱስ ክርስቶስን የተቀበለን እሱን በተስፋ የተጠበቀን እኛን የሚያመለክት ነው። ኑ ደስታ እናድርግ ይላል። እና ክብረው የሚያንጸባርቅና ንጹህ የሆነ ውብ ልብስ እንድትለብስ ተሰጣት ይላል። ቀጭን ልብስ የቅዱሳን የጽድቅ ሥራ ነው ይላል። ሰው ራሱን የሚያድን ሥራ የለው። ሰው በራሱ ሥራ ሊድን እንደማይችል ቅድም ተነጋግረናል። ስለዚህ ይህ ቀጭን ልብስ የቅዱሳን ጽድቅ ሥራ ነው ይላል። ጽድቅ ሥራ የጌታ ኢየሱስ ክርስቶስ ብቻ ነው። ጌታ ኢየሱስ ክርስቶስን ፈቅዶ የሚቀበሉ ለሱ ራሳቸውን የሰጡ የሱ ሥራ ለነሱ እንደሚቆጠር ቃሉ ይናገራል። ያ የተቆጠረልን ጽድቅ ጌታ ኢየሱስ ክርስቶስ የኖረው ፍጹም ሕይወት፣ ጌታ ኢየሱስ ክርስቶስ በዚህ ምድር የኖረው ፍጹም የሆነ ሕይወት፣ ቅዱስ የሆነ ሕይወት፣ የፈጸማቸው ሥራዎች ሁሉ በርሱ ለሚያምኑቱ የሚቆጠር ነው። በርሱ ያመኑቱ ደግሞ ቤተ ክርስቲያን የሚባሉ እነሱ ናቸው። ከዚህ በኋላ ይላል መልአኩ ወደ በጉ ሰርግ ግብዣ የተጠሩ ብፁዓን ናቸው የተባረኩ ናቸው ብለህ ጻፍ አለኝ። ቀጥሎም ይህ የእግዚአብሔር እውነተኛ ቃል ነው አለ። እግዚአብሔር በራሱ በመማል፣ እግዚአብሔር በራሱ በመናገር ይሄ እውነተኛ ቃል ነው። የማይለወጥ ቃል ነው። የማይሻር ቃል ነው። ይህን እውነተኛ ቃል ጻፍ አለው። በመጨረሻ ሊሆን ያለውን ይህን የትንቢት ቃል ለዮሐንስ የሰጠው ጌታ ኢየሱስ ክርስቶስ ራሱ ነው። እግዚአብሔር ራሱ ነው። እግዚአብሔር ለክርስቶስ፣ ክርስቶስ ለመልአክ፣ መልአክ ለዮሐንስ፣ ዮሐንስ ለቤተ ክርስቲያን ያስተላለፈው መልእክት ነው። ይህን መልእክት እውነተኛ እንደሆነ አትጠራጠር ጻፍ አለው። ዮሐንስም መዘገበው። ዛሬም እኛ እናነባለን። ስለዚህ ደስ ይበለን፣ ሃሌሉያ! የበጉ ሰርግ ደርሷልና ደስ ይበለን፣ እናክብረው፣ ስሙን ከፍ ከፍ እናድርግ ሲሉ ይታያሉ። ኢሳያስ 44 23 24 ቅድም ያነበብኩት ዳግም ያነባለሁ። እግዚአብሔር ታላቅ ነገር ስላደረገ ሰማያት ይደሰታሉ ይላል። እግዚአብሔር ታላቅ ነገር ስላደረገ ሰማያት ይደሰታሉ ይላል። እነዚህ ግዑዛን ናቸው ግን ይደሰታሉ ይላል። ከሰው በስተቀር እግዚአብሔር ለፈጠረው ዓላማ ውሎ ሥራቸውን የሚያከናውኑ አሉ። በእነሱ ዙሪያ ብልሽት ቢፈጠር፣ ብክለት ቢፈጠር፣ የሆነ ነገር ቢዛነፍ ሰው ባደረገው እንጂ እግዚአብሔር ራሱ ባደረገው አይደለም፣ ወይ እነሱ ባደረጉት ነገር አይደለም።
ፀሐይ ብራኗን ባትሰጥ የሆነ ችግር ቢገጥም ወይም የተነገረው ትንቢት እንዲፈጸም እግዚአብሔር የፈቀደው ነው አለዚያም የሰው ልጅ ባባጣው የሆነ ክስተት ነው። ስለዚህ እንዲህ ይላል እግዚአብሔር ታላቅ ነገር ስላደረገ ሰማያት ይደሰታሉ ምድርቱም እስከ ውስጧ ጥልቅ ክፍሎቿ ድረስ ትደሰታለች ይላል። አዎ አንዳንድ ጊዜ የሚያስደስት ነገር ሲሆን ከውስጥ እግዚአብሔርን እናመሰግናለን። አዎ በክፉም በደጉም ልናመሰግን ይገባል። ብዙን ጊዜ ትኩረታችን ግን መልካም ነገር ሲፈጸም በቃ እግዚአብሔር አንበሸበሸኝ ባርከን ብለን የምናመሰግንበት ሁኔታ አለ። በዚህ ላይ የምድርቱ አገላለጥ በምድርቱ የሚኖሩ ሰዎችን የሚያመለክት ነው። ሰማያትን ደግሞ በሚጠቅስበት ጊዜ በሰማይ ያልወደቁ መላእክትን የሚያመለክት ነው። ስለ ጉዛን ጉዳይ አይደለም፣ ህይወት ስለሌላቸው ጉዳይ አይደለም። ምድርቱንም በሚገልጥበት ጊዜ በምድር የሚገኙ የእግዚአብሔር ልጆች ከሙሉ ልባቸው እግዚአብሔርን እንዴት እንደሚያመሰግኑ የሚገልጥ ነገር ነው። ስለዚህ ከሙሉ ክፍሎቿ ከውስጧ ከጥልቋ መሬትም ትደሰታለች ይላል። ተራሮችም የምስጋና መዝሙራቸውን ያቀርባሉ ይላል። አዎ ከፍ ያለውም ዝቅ ያለውም ሁሉም እግዚአብሔርን ምስጋና እንደሚያቀርብ ነው። ዛሬ ቀንዳቸውን ከፍ ያደረገላቸው ይኖራሉ። እግዚአብሔር በብዙ ነገር ድል የሰጣቸው ይኖራሉ። ስለዚህ በዚህ በሰጣቸው ትግስት በሰጣቸው ድል እግዚአብሔርን የሚያመሰግኑ ይኖራሉ። እንደ ቀንድ ከፍ ያሉ እንደ ሐዋርያው ጳውሎስ እንደ ዮሐንስ እግዚአብሔር ብዙ ነገር በእኛም ህይወት በእያንዳንዳችን ህይወት ብዙ ወንዝን ያሻገረን ብዙ አውሎ ንፋስን እንድናልፍ ያደረገ በህይወት ውስጥ የገጠሙን ቀውጦችን እንድናልፍ ያደረገ በዚያ ሁሉ አሳልፎ መጨረሻው ደግሞ ሊያገባን ሊወርሰን ለራሱ ሊያደርግ እግዚአብሔር የቀረበበትን ሁኔታ በምስጋና ያን ጊዜ በእግዚአብሔር ፊት በሚቆሙበት ጊዜ ከፊቱ ፍርሃት የተነሳ የማይሸሹ እሱን በማመስገን የጠበቀ ነው ይሄ ነው ብሎ የሚቀርቡበት ጊዜ ይሆናል። የጫካ ዛፎችም ተደሰቱ ይላል። አዎ ጫካ ዛፎች ብዙ ክርስቲያኖች ስደት በደረሰባቸው የደበቁ የሸፈኑ ናቸው። ስለዚህ እነዚህ ጫካዎች ደበቁን ብሎ በዚህ አልፈናል እንዲኖናል ብሎ የሚናገሩበት ጊዜ ይመጣል። ምክንያቱም እግዚአብሔር ያዕቆብን አድኖታልና እግዚአብሔር ያዕቆብ ዘሮችን አድኗቸዋልና የሆነው ሁሉ ያደረገህ እግዚአብሔር ነው ይላል። መልካም ነገር በእኛ ቢኖር የዳነን ብንሆን ከመከራ አምልጠን ቢሆን የሆነ ነገር ቢሰጠን ትዳር ቢበለጽግ ልጅ ቢታዘዝ ሁሉ ነገር የሰመረ ቢሆን ከአደጋ ቢናመልጥ እነዚህ ነገሮች ሁሉ የተከሰቱ ከእግዚአብሔር በጎነት የተነሳ ነው። ይህን ያደረገው ገና በእናቴ ማህፀን እያለ ስለወሰነ እግዚአብሔር አደረገ ይላል። አዎ ዳዊት ሲናገር በ139ኛው ምዕራፍ ላይ በ15ኛው በ14ኛው ቁጥር እስከ 16 ድረስ ሲናገር ገና በማህፀን ውስጥ እያለው አየኝ ይላል። እግዚአብሔር ገና በማህፀን ውስጥ ሳንፈጠር አይቶናል። ገና አባትና እናት ሳይጋቡ እሱ ስለኛ ጉዳይ ያውቃል። ጌታ አምላክ ሁሉን የፈጠረ እኔ ነኝ ይላል። ሁሉን የፈጠርኩ እኔ ነኝ ይላል። ምድርንም በፊቴ የዘረጋሁት እኔ ነኝ። መዝሙር 45 ከ13 ጀምሮ ምን ይላል? በቤተ መንግስት የተቀመጠችው ልዕልት አግጣለች ይላል። በቤተ መንግስት የተቀመጠችው ልዕልት አግጣለች ይላል። እኛ የዳነው ለከንቱ አይደለም፣ ልንነግስ ነው። ሉቃስ 12:31 ላይ 32 እና 31 ላይ ልጆች አይዟችሁ ይላል፣ እግዚአብሔር መንግስትን አዘጋጅቶላችኋልና ይላል። ስለዚህ ልዕልት አግጣለች፣ ልብሷም በወርቅ አሸብርቃለች፣ ጌጠኛ ልብሷንም ተጎናጽፋለች፣ ወደ ንጉስም ትገባለች፣ ከሷ ጋር ሚዜዎቹም አብሮ ይገባሉ ይላል። አዎ በሰማይ 24 ሽማግሌዎች፣ 4 እንስሳት፣ 1000 አላፋት የሚቆጠሩ መላእክት እግዚአብሔርን እለት በእለት ያመልካሉ። እነዚህንም አጅበን በብዙ ሺ በብዙ ቢሊየን የምንቆጠር በጌታ ፊት ልንቀርብ ነው። ንጉሱን ልናጅብ ነው።
በዚያ ቦታ አብረን በታላቁ ገበታ ልንቀመጥ ነው። በደስታና ሐሴት አብረን ልንሆን ነው። ስለዚህ በደስታና ሐሴት አብሮ ወደ ንጉሱ ቤት ይገባሉ። ንጉሶይ በቀድሞ አባቶችህ ተተክቶ የሚነግሱ ብዙ ልጆች ይኖሩሃል ይላል። አንተም በምድር ሁሉ ላይ ልዑላን አድርገህ ትሾማቸዋለህ። ጌታ ኢየሱስ ክርስቶስ ልዑላን አድርጎ የሚሾምበት ጊዜ ቅርብ ነው። ጌታ ኢየሱስ ክርስቶስ ለራሱ የሚወርስበት ስቃይ ዳግም የማይነሳበት በሰማይ ዙፋን የምንነግስበት ከርሱ ጋር የምንቀመጥበት አዲሱቱ ኢየሩሳሌም የምትወርድበት ጊዜ ቅርብ ነው። እኔ በየትውልዱ ዝናህን እናገራለሁ ይላል። ስለዚህ ህዝብ ሁሉ ከዘላለም እስከ ዘላለም ያመሰግነዋል። ሙሽራው ኢየሱስ የሚመጣበት ጊዜ ቀርቧል። ማቴዎስ 22 ላይ ከቁጥር 2 ጀምሮ ብናነብ ለግብዣው የተጠሩ ለሰርጉ የተጠሩ የተለያየ ምክንያት የሰጡ ወገኖች እንዳሉ እዛ እናነባለን። አንዱ እርሻ አለኝ ይላል፣ አንዱ አግብቼ ያለው ይላል፣ ሌላው ወደ ንግድ ለመሄድ ይፈልጋል፣ ሌላው ደግሞ የተላኩትን ሲደበድብና ሲገድል ይታያል። እነዚህ በዚህ ዓለም ያሉትን ሁኔታዎች ያሳያል። በክርስቲያኖች ላይ የተከሰሱ ክስተቶችን ያሳያል። ወደ ሰርጉ ግብዣ እሱ ጠርቶና በዚያ ግብዣ የትኛው ክፍል ነን እኛ? በየትኛው ተሰልፈናል? እንዳውም ከዚያ በኋላ እነዚያ የተላከውን ዋናው መልእክተኛ የገደሉትን የሰርጉ ባለቤት ሰራዊት ልኮ ገደላቸው፣ ፈዳቸው ይላል። ከዚያ በኋላ መልእክተኞችን እንደገና ልኮ ማንንም አስገባ ሁሉንም። እነዚያ የታደሙቱ የተጠሩቱ ጥሪ ወረቀት የተሰጣቸው እንቢ እስካሉ ድረስ አሁን ሁሉንም ክፉንም ደጉንም አስገባልኝ ገቡ። ከገቡት መሐከልም ችግር ያለበረበት ነበር። አንዱ ቡድን የሰርግ ልብስ ያለበሰ እዛ ሾልኮ የገባ፣ ሌሎቹ ደግሞ የሰርጉን ልብስ የለበሱ ነበሩ። ጌታ ኢየሱስ ክርስቶስ ለእያንዳንዳችን የሰርግ ልብስ ሰጥቶናል። የራሱን ድነት የራሱን ጽድቅ ሰጥቶናል። ይሄን ጽድቅ ትቶ የራስን ልብስ ለብሶ የገቡ ይኖራሉ። የራስን ጽድቅ የራስን መልካም ሥራ ይዘን እንግባ ብሎ የገቡ ይኖራሉ። ልብሱ ከእግዚአብሔር አብ የተሰጠ ነው። የጌታችን ኢየሱስ ክርስቶስ ጽድቅ የሰማይ ስጦታ ነው። ይሄንን የተቀበሉቱ ለሰርጉ የተጠሩ እነተኞች ናቸው። የለም የራሴ ይሆነኛል የራሴ ሙሉ ልብስ አለኝ ብሎ ለብሶ የሚገቡ ግን ከዚያ ወጥቶ ወደ ጨለማ የሚጣሉ ናቸው። ስለዚህ ጌታ ኢየሱስ ክርስቶስ ላንተ ማን ነው? ለኔ ማን ነው? ለኛ ማን ነው? ጌታ ኢየሱስ ክርስቶስ በቅርብ ጊዜ ሊወርሰን ሊያገባን ለራሱ ሊያደርግ ለዘላለም ሊነግስ የሚመጣ ሙሽራ ነው። የዚህ ሙሽራ ሙሽሪት ሆነን መገኘት እንድንችል እግዚአብሔር መንፈስ ቅዱስን ያብዛልን። በመጨረሻ ጸሎት እናድርግ። የምትወደን አምላካችን በቅርብ ጊዜ ትመጣ ዘንድ ትወስድ ትወርሰን ዘንድ ለመንግሥት ታበቃን ዘንድ ካንተ ጋር ለዘላለም በአዲሱ ኢየሩሳሌም እሾህ አሜከላ የሌለበት ክፉ ነገሮች የሌሉበት ነጣቂ አውሬዎች የሌሉበት ክፉ አድራጊዎች የሌሉበት ሽብርተኝነት በሌለበት ሞት በሌለበት ለዘላለም የምንኖርበትን እድል በጌታችን በኢየሱስ ክርስቶስ ለሰጠህን እናመሰግናለን። በዚሁ አይነት መኖርን እንችላለን። እያንዳንዳችን እርዳን፣ በረከቲ አይለየን። ስለ ልጅ ስለ ኢየሱስ ስም ስትል አሜን። በነበረን ቆይታ በጣም እንደተባረካችሁ ተስፋ እናደርጋለን። እንግዲህ በጌታ የተወደዳችሁ ለዛሬ ያለን መሰናዶ በዚህ ወደ ፍጻሜ ስናመጣ ነገ በሚኖርን ከናንተ በስልክና በደብዳቤ ለደረሱን ጥያቄዎች ምላሽ በመንሰጥበት ልዩ መሰናዶ እስከምንገናኝ ድረስ የጌታ ጸጋ ከሁላችንም ጋር ይሁንላለን።
በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 መደወል እንዲሁም በመልክ ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ማለት በጽፉልን እንዲሁም በአጭር የጽሑፍ መልእክት በ0931670027 ላይ ብታደርሱን በደስታ ልናስተናግዳችሁ ዝግጁዎች ነን። ደውሉልን፣ ጻፉልን። ጌታ ይባርካችሁ። መልካም ቀን። Shafi Tenno.